ሰላም እንዴት ዋላችሁ? አለን ጀስት ይመስገነው። ሶ ባለፈው አይሆፕ በነበረ ዲስከሽን ከዚህ ቪዲዮ በፊት ስለ ፓይተን ዴታ ታይፕ አይሆፕ የተወሰኑ ሀሳቦችን እየተለዋወጠን ነበረ እና ዛሬ ሁለተኛውን ፓርት እንጀምራለን። ባለፈው ኑሜሪክ ዴታ ታይፕን ዲስከስ እናደርግ ነበር። ኑሜሪክ ዴታ ታይፕ የምንላቸው ምን አይነት ዴታ ታይፕ ነው የሚለውን ነገር ዲስከስ እያደረግን ነበር እና በውስጡ ስፔሻሊ ሶስት ነገሮችን ይዛል። ኢንቲጀርን ይዛል፣ ፍሎትን እና ኮምፕሌክስ ነምበርን ይዛል እና ሀው ምን አይነት ዴታ ታይፕ ናቸው፣ እንዴት ኢምፕሊመንት እናደርጋለን የሚለውን ነገር ስናይ ነበረ። ዛሬ ደግሞ በቀጣይ ጀስት የምናየው አጌን የዚሁ ፓርት ሆኖ ሁለተኛውን ፓርት የምናይ ይሆናል ማለት ነው። ሶ ዛሬ የምናየው አክቹአሊ የሲኩዌንስ ዴታ ታይፕ ነው። እንግዲህ ሁለተኛውን የሲኩዌንስ ዴታ ታይፕን የምናየው ከዛ ውስጥ የሲኩዌንስ ዴታ ታይፕ ውስጥ አንዱ ስትሪንግ ዴታ ታይፕ ነው። ስትሪንግ ነው። አጌን ስትሪንግ ስንል እንግዲህ ምን አይነት ዴታ ታይፕ ነው? ከዚህ በፊት መጀመሪያ ቁጥር ነበር ስናይ የነበረው። አንዳንዴ ግን ለቫሪያብሎች የምንሰጣቸው ቫልዩ ምን ሊሆን ይችላል? ስትሪንግ ሊሆን ይችላል። ያ ማለት ሲኩዌንስ ኦፍ ካራክተር። ለምሳሌ ኔም ኢዝ ኢኳልስ ቱ ብዬ የሆነ ስትሪንግ ውስጥ ይታየው ብዬ ብሰጠው ያ ይታየው የሚለው ካራክተር ምንድነው? የሚለው ስትሪንግ የሲኩዌንስ ኦፍ ካራክተር ነው። በስሜን የጻፍኩበት አልፋሜሪክ የነሱ ሲኩዌንስ ኦፍ ካራክተር ነው። ስለዚህ ስለነሱ የምናየው ይሆናል ዛሬ በዋናነት ፎከስ አድርገን የምናየው ስትሪንግ የሚለውን ሲኩዌንስ ይሆናል ማለት ነው። ስትሪንግ የሚለውን ዴታ ታይፕ ይሆናል። ሶ ዘ ስትሪንግ ካን ቢ ዲፋይንድ አስ ኤ ሲኩዌንስ ኦፍ ካራክተር። ይሄ እዚህ ጋር እንደምታዩት ዲፋይን ሲደረግ አስ ኤ ሲኩዌንስ ኦፍ ካራክተር። ያው ካራክተር የምንላቸው እነዚህ አልፋኑሜሪክ ካራክተር ኤቢሲዲ የምንላቸው የእነሱ ሲኩዌንስን ነው ስትሪንግ የምንለው ማለት ነው። which is represented by a quotation mark። ያው ፓይተን ላይ ስትሪንግ ስሰጥ ሁሌ በኮቴሽን ማርክ ነው ሪፕሬዘንት ማድረግ ወይም ደግሞ ኢንሳይድ ኮቴሽን ማርክ ነው እንትን ማስገባው ማለት ነው። ኢት ኢዝ ስትሪንግ ከሆነ ይህን ኮቴሽን ማርክ ታዲያ ምን አይነት ኮቴሽን ማርክ፣ ሲንግል ነው የምጠቀመው ወይስ ደብል ኮትን ነው የምጠቀመው ወይም ትሪፕል ኮትን ነው? ሶስቱም ወይ ኦፍ ኮት ማድረግ ይቻላል በፓይተን ፕሮግራሚንግ። ሲንግል ኮትን መጠቀም ትችላለች ወይዘር ይሄኛውን፣ ካልሆነ ደብል ኮት ማድረግ ይችላለሁ፣ ካልሆነም ትሪፕል ኮት አድርጌ መጠቀም ይችላለሁ የስትሪንግ ቫልዩ ሪፕሬዘንት ለማድረግ ማለት ነው። ሶ ስትሪንግ ሃንድሊንግ ኢን ፓይተን ኢዝ ቀላል ነው። ጀስት ስትሬት ፎርዋርድ ነው። ክሬት ለማድረግም አጌን ኦፕሬት ለማድረግም ሲንስ ፓይተን ፕሮቫይድ ብዙ ቢልቲን ፈንክሽኖችን ፕሮቫይድ ያደርጋል። ፓይተን ምን ላይ ስትሪንግ ላይ ኦፕሬት የሚያደርጉ ማለት ነው። ዋንስ ስትሪንግ ክሬት ካደረኩ በኋላ ላይ እናያቸዋለን። የተለያየ ቢልቲን ፈንክሽኖች አሉ እዛ ላይ ኦፕሬት የሚያደርጉ ማለት ነው። ስለዚህ ይሄ ቀላል ያደርገው ስትሪንግን ማኒፕሌት ለማድረግ ሲምፕል ይሆናል ማለት ነው። ሶ again it provides multiple የሆነ built-in function and operators, not only function, again ኦፕሬተሮቹ ማለት ስትሪንግ ላይ ኦፕሬት የሚያደርጉ ማለት ነው to perform operation in the string። so ይሄ ነገር መኖሩ ስፔሻሊ built-in functions እና built-in ኦፕሬተሮች መኖሩ ስትሪንግ ላይ ኦፕሬት እንድናረግ ፓይተን ላይ ስትሪንግን ሃንድል ማድረግ ቀላል ይሆናል ከሌላው ፕሮግራሚንግ ላንጉዌጅ በተሻለ ማለት ነው። so let us see here again here in the case of string handling እንግዲህ ቅድም እንዳልኩት ኦፕሬተሮች አሉ፣ ደግሞ የተለያዩ ፈንክሽኖች አሉ ክሬት የምናደርገው ስትሪንግ ላይ ኦፕሬት የሚያደርጉ ማለት ነው። ከነዛ ኦፕሬተር ለምሳሌ አንዱ ፕላስ የምትለው ኦፕሬተር ናት። ይሄ ኦፕሬተር ምንድን ነው የሚያደርገው? ሁለት ስትሪንግ ቫልዩ የምትሰጡት ለምሳሌ ስትሪንግ ኤ እና ቢ የሚል ሁለት ስትሪንግ ቢኖራችሁ ኮንካትኔት ለማድረግ ሁለቱን ስትሪንግ ቱጌዘር አድ ለማድረግ ወይም ኮምባይን ለማድረግ እቺ ፕላስ ሳይን እንጠቀማለን። ዩዝድ ቱ ኮንካትኔት ቱ ስትሪንግ አስ አን ኦፕሬሽን። ለምሳሌ ሄሎ የሚል አንድ ስትሪንግ እና ፓይተን የሚል ሁለተኛ ስትሪንግ ቢኖረን አንድ ላይ ኮንካትኔት ሳደርጋቸው ሄሎ ፓይተን የሚል ይሄኛውን አውትፑት ይሰጠኛል ማለት ነው። ይሄን አውትፑት ይሰጠኛል። ሌላ ኦፕሬተር ደግሞ ለምሳሌ ይሄኛውን አስትሪክስን ብናይ ግን ኢት ኢዝ ናውን አስ ሪፒቲሽን ኦፕሬተር ነው የሚባለው። አስትሪክስን ሪፒት ለማድረግ አንድ ስትሪንግ ክሬት አድርጋችሁ ይህንን አስትሪክስ ኦፕሬተር ተጠቅማችሁ ነምበሩን በገለጻችሁለት ነበር ልክ ሪፒት ያደርገዋል። ዛስ ዋይ ሪፒቲሽን ኦፕሬተር የተባለው አደ ኦፕሬሽን። ለምሳሌ ይሄ ፓይተን የሚለው አንድ ስትሪንግ ቢሆን አስትሪክስ ቱ ባረገው ፓይተን የሚለውን ስትሪንግ ሁለት ጊዜ ፕሪንት ያደርግልኛል ማለት ነው። ለምሳሌ ልክ እንደዚህ ብሎ ማለት ነው ፓይተን ብሎ። ሶ ዘ ፎሎዊንግ ኤግዛምፕል እንግዲህ ከዚህ በኋላ የምናያቸው ኤግዛምፕሎች ይህንን ነው ጀስት ኢለስትሬት የሚያደርጉት እና ኦፕሬተሮችን ፕላስ ፋንክሽኖችንም ተጠቅመን እንዴት ስትሪንግን ኦፕሬት ማድረግ እንችላለን የሚለውን ነገር የሚያሳየን ይሆናል። አጌን ሂር ለምሳሌ ይህንን ኤግዛምፕል ብናይ እዚህ ጋር ያለው ስትሪንግ የሚል str የሚል
አንድ ስትሪንግ ቫሪያብል ክሬት አደረግኩኝና ይህንን ስትሪንግ ሰጠሁት። ሂር እዚህ ጋር እንደምታዩት አሁን ይህንን ደብል ኮትን ተጠቅሜ ነው እዚህ ጋር ክሬት ያደረግኩት ይህንን ስትሪንግ። ነገር ግን ደብል ኮት ብቻ አይደለም፣ ሲንግል ኮትን ማድረግ ይችላለሁ፣ ትሪፕል ኮትም ማድረግ ይችላለሁ። ሶ ፕሪንት str ብለው አጌን እዚህ ጋር እንደምታዩት ይህንን ስትሪንግ ፕሪንት ያደርግልኝ። አጌን ልክ በትሪፕል ኮትም እንደዚህ ክሬት ማድረግ ይችላለሁ። ማልቲፕል ላይ የሆነ ስትሪንግ ትሪፕል ኮትን ሰጥቼ ክሬት ማድረግ ይችላል። አይ ሆፕ ይህንን ትሪፕል ኮት እንደ ኮሜንትም ስንጠቀም ነው ነበር። ማልቲ ላይን ኮሜንትን ክሬት ስናደርግ ባለፈው በዚህ የመጀመሪያው ሴሽን አካባቢ ላይ ስናይ ነበር እና ልክ እንደዛ በትሪፕል ኮትም ክሬት ማድረግ ይቻላል ማለት ይቻላል። ስለዚህ ሲንግል ኮትም ፖሲብል፣ ደብል ኮትም ትሪፕል ኮትም ኦልሶ ፖሲብል። አሁን በቀጣይ ጀስት ሂር እዚህ ጋር ደግሞ ብናየው ለምሳሌ አስዩ ኦፕሬተሮችን እንጠቀምና str1 ይሄንን የሚል ቫልዩ አለው፣ ስትሪንግቱ ደግሞ ሀዋሪ ወይ የሆነ ነገር የሚል ቫልዩ አለው። አሁን ሂር ለምሳሌ ስላይስ ማድረግ ስትሪንጎችን ኦፕሬት ማድረግ ይፈልግ። ስላይስ ማድረግ ምንድነው? ከዚህ ውስጥ የተወሰኑትን ቴክስቶች ብቻ አክሰስ ማድረግ ቢፈልግ እንዴት አክሰስ ማድረግ ይችላል? ሂር በስላይስ ወይም በኢንዴክስ ፖዚሽናቸው አክሰስ ማድረግ ይችላል። ለምሳሌ ሂር ከዜሮ እስከ 2 ካልኩት ስትሪንግ እንደምንለው ኮንሲደር የሚያደርግ ከዜሮ ኢንዴክስ ይጀምራል። ኢፊቴስ ከራይት ከጀመረ እዚህ ጋር ለምሳሌ ከዚህ የሚጀምር ከሆነ ይህንን እንደ ዜሮ ነው የሚያየው። ዘን 1 እያለ 2 3 እያለ ይቀጥላል። አጌን እቺ ስፔስም እንደ ካራክተር ነው የምትቆጠረው። ከግራ ጀምሬ ወደ ቀኝ ተቆጠርኩኝ ማለት ነው። አጌን ፓይተን ሪቨርስም ይፈቅዳል። ከቀኝ ጀምራችሁ ወደ ኋላ ወደ ግራ መቁጠር ትችላላችሁ። ያ ማለት ከዚህ ጋር ጀምሬ ማለት ነው። ከመጨረሻው ጀምሬ ወደዚህም ካውንት ማድረግ ይችላለሁ፣ ወደዚህ ካውንት ማድረግ ይችላለሁ። ይሄኔ ግን አንድ ብዬ አይደለም እንደቀድሞ የሚጀምረው። ከቀኝ ሲጀምር -1 የምትለዋን ኢንዴክስ ፖዚሽን ተጠቀሙ። -1 የሚለውን ኢንዴክስ ፖዚሽን ሶ ሌፍት ቱ ራይት ፖሲብል፣ ራይት ቱ ሌፍት ፖሲብል። ከዚህ ከራይት ስንጀምር -1 ነው፣ ከሌፍት ስንጀምር +1 ብለን ነው ጀስት የምንጀምረው። አገን ሌላው አንደርስታንድ ማድረግ ያለባችሁ ዋይል ስትሪንግ ኦፕሬት ሳደርግ ምንድነው ሌላው ነገር ኢንዴክሱ ነው። ለምሳሌ ይሄ ጋር ስላይስ ማድረግ ስፈልግ ከ0 እስከ 2 አልኩት። ያ ማለት 0 ማለት ኤች ናት፣ ከዛ 1 አለ፣ ከዛ 2 አለ። ፓይተን ባይ ዲፎልት የመጀመሪያው የመጨረሻውን ኢንዴክስ ኢንክሉድ አያደርግ። ለምሳሌ ከ0 እስከ 2 ካልኩት ከ0 እስከ 1 0 እና 1 ብቻ ነው ፕሪንት የሚያደርግልኝ እና የመጨረሻውን ቫልዩ ኢንክሉድ አያደርግም። አጌን አንድ ቫልዩን ብቻ አክሰስ ማድረግ ይቻላል። ይሄ ቅድም እንዳየነው ሪፒቲቲቭ ኦፕሬተር ነው። ይሄኛው ደግሞ ኮንካቲኔሽን ኦፕሬተር ነው። ሶ ቤዝድ ኦን ዲስ ስታዩት የመጀመሪያው አውትፑት ይሄ ይሆናል፣ ሁለተኛው ይሄ፣ ሶስተኛው ሪፒቲቲቭ ስለሆነ ይሄኛው፣ አራተኛው ደግሞ ኮንካቲኔሽን ያሳያል። እስቲ እዚህ ጋር የተወሰነውን ሰርተን ማየት እንችላለን። ወደ ትልቅ ቀይርላችሁና ስክሪኔን ኢትስ ፖሲብል። እስቲ አሁን ያልናቸውን ነገሮች ኢምፕሊመንት አድርገን ማየት እንችላለን። ሌተርስ ስክሪኒንግ ክሊር ላድርግና አጌን ሂር እንደምታዩት መጀመሪያ ላይ ባዶ ሊስት ስክሪን። አሁን ምንድነው ስትሪንግ ለምሳሌ ስትሪንግ 1 ለምሳሌ ሌትስ ሴይ str1 ልበልና አንዱን ስትሪንግ ይሄ ቅድም እንዳልኳችሁ ፓይተን ብዬ ክሬት ላድርግ። ፓይተን የሚል ስትሪንግ ሰጠሁት። አጌን str ለምሳሌ ይሄኛውን ደግሞ ቱል በለውና just let us make it welcome የሚል ልስጠው። አሁን እዚህ ላይ ኦፕሬት ማድረግ ነው። ለምሳሌ ቅድም እንዳሳያችሁ ኮንካትኔት ለማድረግ ብፈልግ ኮንካት የሚል str ወይም ደግሞ የሆነ ቫሪያብል ሰጥቼ ሁለቱን ኮንካትኔት ማድረግ ይችላል። str1 አጌን ፕላስ በምትለው ኦፕሬተር ማለት ነው። ከዛ str2 ይሄንን ለምሳሌ እዚህ ጋር ፕሪንት ብዬ እነዚህን ፕሪንት ማድረግ ይችላለሁ። ማንን? ኮንካት ስትሪንግ የሚለው ማለት ነው። ይሄን ቫሪያብል ፕሪንት ባረግ ይሄ እንደምታዩት አውትፑቱ ላይ ሁለቱን ፓይተን ዌልካም ኦር ሳምቲንግ ለምሳሌ ሁለቱን ቦታ ብቀይራቸው ችግር የለም። ለምሳሌ ይሄንን ወይም አርፍተ ነገር ሴንስ እንዲሰጠኝ ማለት ነው። ይሄኛውን ቱ ይሄኛውንም ዋ እስቲ ሌትስ ትራይ ዌልካም ፓይተን ይላልና እዚህ ጋር ለምሳሌ መሀላቸው ላይ ስፔስ ማድረግ ቢፈልግ በሁለቱ ስፔስ አጌን አንድ ባዶ ስትሪንግ አድ ማድረግ ይችላለሁ። እዚህ ጋር አንድ ባዶ ስፔስ አድርጌ ከዛ በኋላ ሁለቱን ኮንካት ማድረግ ይችላለሁ። ሁለቱ አሁን እንደምታዩ እዚህ ጋር ዌልካም ብሎ ስፔስ አለው ደን ፓይተን ዌልካም ሰሌን ትንሽ አፕዴት ላድርገው አጌን ሴንቴንስ ኮንዲሽን ትንሽ ዌልካም ቱ
ፓይተን የሚለውን ማለት ነው። 3 4 2 ብቻ አይደለም ከዛ በላይ ስትሪንጎችን ኮንካትኔት ማድረግ ይቻላል። አጌን ፕሪንት ቀደም ሳሳያችሁ የነበረው ምንድነው ስላይሲንግ። ለምሳሌ ከኤስቲአር 1 ኤስቲአር ብሎ 1 ከሚለው ስትሪንግ በሊስት ቫልዩ ለምሳሌ 0 ብለው ሂር እንደምታዩት የመጀመሪያዋን ፒ የምትለዋን ይወስዳል። ከኤስቲአር 1 ፓይተን ከሚለው 0 ኢንዴክስ ፖዚሽን ላለው ፒ ነው። አጌን -1 አድርጌ ደግሞ ራን ባረገው ከመጨረሻ ይጀምራል ኤን ማለት ነው። ሂር እዚህ ጋር እንደምታዩት ኤን የሚለው ላይ ኦፕሬት ያደርጋል። አይ ደግሞ ኢንዴክስ ፖዚሽን ለምሳሌ ከ0 ጀምርና እስከ 3 ድረስ ብዬ ብሎ ቀደም እንዳልኳችሁ እቺ 3 የመጨረሻውን ኢንዴክስ አንድ ላይ አደርጋትም ከ0 እስከ 2 ያለውን ይሰራል። ሂር እዚህ ጋር እንደምታዩት 0 ፒ ነው፣ 1 ዋይ ነው፣ 2 ቲ ነው። ስለዚህ 3 ኤች የምትለዋን ኢንክሉድ አላደረገም። ስለዚህ ላስት ኢንዴክስን ኢንክሉድ አያደርግም የሚለው ነው። አጌን ኔጌቲቭ ኢንዴክስ በሁለቱም ቫልዩ ኔጌቲቭ ኢንዴክስን አንድ ማድረግ ይችላለሁ። ኔጌቲቭ ኢንዴክስን አንድ ማድረግ ይችላል። ለምሳሌ ፕሪንት ቅድም እንዳልኳችሁ ሂር ሌታስ አሁን ደግሞ ከኤስቲአር 2 ከሚለው ማንን አክሰስ ከመጨረሻ ጀምሬ አክሰስ ለማድረግ ብፈልግ ሌታስ እስቲ ከ-4 እስከ -1 ድረስ ብዬ ራይት ላድርገው እና የመጨረሻውን አውጥቶ ሂር ይሄኛው ማለት ነው። ይሄኛው ነው ከኤስቲአር 2 ነው የወሰድኩት። ይሄኛው ማለት ይሄ ነው። ይሄኛው -1 አለ፣ -2 አለ፣ ይሄኛው -3 አለ፣ ደን -4 አለ። ከዛ ጀምሮ እስከ -1 ድረስ ያለውን ፕሪንት ያደርግልኛል። እንደዚህ እያልኩኝ የተለያየ አይነት ኦፕሬሽኖችን መስራት እችላለሁ ፓይተን። ሌታስ አጌን ወደ ፒፒቲው ለመልሳችሁና የተለያዩ ኦፕሬሽኖችን ፐርፎርም ማድረግ እንችላለን። እዚህ ላይ እንደምታዩት የተለያየ አይነት ኮንካተኔሽኖችን ስሰራ ነበር። ጀስት ስላይስ አድርጌ ሂር በሁለቱም ስላይስ አድርጌ ሰራ ነበር። አጌን በሆነ እንትንም ከውስጡ በሬንጅ ስላይስ ማለት ትችላላችሁ። ብቻ ከ0 እስከ 5 ለምሳሌ ከ0 እስከ 6 ነው። ከ0 እስከ 5 ያለውን ብቻ ሃንድል ያደርግልን ማለት ነው። ቅድም እንዳልኳችሁ አጌን ሌላውንም ጀስት ብታዩት ፎርማት ማድረግ ኢቨን ኦልሶ ፖሲብል። ለምሳሌ ይሄኛው አንድ ስትሪንግ እንዲህ ቢኖረኝ ሁለተኛው ስትሪንግ ደግሞ ይሄ ቫልዩ ቢኖረው ሁለቱን እዚህ ጋር ፎርማት ማድረግ ይችላል። ፎርማት ማለት ምንድነው? እዚህ ጋር የጠቀስኩትን ቫሪያብል ዲክሌር ያደረኩትን ጀስት ይሄንን ቫሪያብል ስጠራው እዚህ ጋር የተጠቀሱትን ቫልዩዎች ኦን ዘ ፍላይ እንዲወስዳቸው ማለት ነው። እሱም በምንድነው ባደረገው በደብል ከርሊ ብሬስ እነዚህን ተጠቅሜ ውስጥ ካደረኩኝ የመጀመሪያውን ቫልዩ እንደኔ ይወስደዋል። ሁለተኛውን ቫልዩ ደግሞ እንደ ኤጅ ወይም ደግሞ እዚህ ጋር ዶት ፎርማት ብዬ ኔሙን ሰጠሁት። የመጀመሪያው አስትሪክስ ምን ይሆናል ማለት ነው? ኔም የምትለውን ቫሪያብል ይወስዳታል። ሁለተኛው ደግሞ ኤጅ የሚለውን ቫሪያብል ይወስደዋል። ይሄኛው ማለት ነው ኤጅ የሚለውን ቫሪያብል ይወስደዋል። ይሄ ሲምፕሊ ፎርማትድ ስትሪንግ ይባላል። በቀጣይም ዲስከስ እያደረግን ስንመጣ ኮዳችን ውስጥ በደንብ የምናየው። ለአሁኑ ግን ፎርማትድ ስትሪንግ ምንድነው? የሆነ አውትፑት ላይ ኦን ዘ ፍላይ ኮድ ውስጥ ዲክሌር ያደረጋችሁትን ቫሪያብል መውሰድ ስትፈልጉ የተለያየ ሜካኒዝም አለ። ግን ወይ ብቻውን ስትሪንግ ፎርማቲንግ የምንመጣበት ይሆናል ወደፊት። አጌን የተለያዩ ኤግዛምፕሎችን እዚህ ጋም ለማስቀመጥ ሞክሬያለሁ እና እስቲ አንዳንዶችን አንዳንዶቹ የሰራናቸው ናቸው። ለምሳሌ ማይ ስትሪንግ የሚለውን ስትሪንግ እዚህ ጋር ክሬት አደረኩኝ። ሄሎ ወርልድ ይላል ቴክስቱ። ለምሳሌ ኦሪጂናል ስትሪንጉን ፕሪንት ባደረገው ኦሪጂናል ስትሪንግ ማይ ስትሪንግ የሚለውን ቫሪያብል የጠራሁት። ስለዚህ አክቹዋሊ ራሱን ቫሪያብል ፕሪንት ያደርግልኛል። እዚህ ጋር ግን አክሰሲንግ ኢንዲቪጁዋል ኤሌመንት -1 ቅድም እንዳልኳችሁ ከኔጌቲቭ ኢንዴክስን ፖሲብል ቱ አክሰስ -2 ብለው -2 ማለት ይሄኛው -1 ነው። እዚህ ጋር እንትኗ እንደምታዩት ይሄኛው -2 ይሆናል ማለት ነው። ዛስ ዋይ ዲ አውትፑት ይሆናል። ለመጀመሪያው ኤክስክላሜሽን ማርክ አውትፑት ትሆናለች ማለት ነው። አጌን ስላይስ ማድረግ ይቻላል። ሂር ቅድምም ሰርተን አይተነዋል። ኔጌቲቭ ስላይሲንግ ኦልሶ ፖሲብል ቅድም እንዳሳየዋችሁ። አጌን ሪቨርስ ማድረግ እንችላለን። ይችኛው ኦፕሬተር ስፔሻሊ ፎር ሪቨርሲንግ ነው የምታውቀው። ለምሳሌ እዚህ ጋር ሄሎ ወርልድ የሚለው ወይም ሄሎ ወርልድ የሚለውን ስትሪንግ ሪቨርስ አድርጎ እንዲያወጣልኝ ስፈልግ ማለት ነው። እና ይሄ የመጀመሪያው ስላይስ የሚገልጸው ሮውን ነው፣ ነምበር ኦፍ ሮውን ነው። ይሄኛው ደግሞ ሁለተኛው ስታርቲንግ ፖዚሽኑ ነው። ሶሪ የመጀመሪያው ስታርቲንግ ፖዚሽኑ ነው የሚገልጸው፣ ሁለተኛው ኤንዲንግ ፖዚሽን ነው። ይሄኛው ደግሞ
ከየት ጋር ይጀምር የሚለው ነው። -1 እንዳልኳችሁ ከዚህ በፊት ኔጌቲቭ ኢንዴክስ ስለሆነ ከመጀመሪያ ጀምሮ ወደዚህ ያለውን ይሄዳል ማለት ነው። እና ለዛ ነው ይሄን እንደምታዩት ሄሎ ወርልድን ገልብጦ ሪቨርስ አድርጎ ያሳየኛል ማለት ነው ያሳየኛል። አውትፑቱ እንግዲህ ለቀደሙ አውትፑት እዚህ ጋር እንዳያችሁት ቅድም እዛም ላይ እንትኑ ላይ ለማየት እንደመከራችሁ ወይም ደግሞ የራን ስታደርጉት እንዲህ አይነት አውትፑትን የምታገኘው ይሆናል ማለት ነው። በአጠቃላይ ለዛሬ ይዤላችሁ የቀረብኩት ኢሹ ምንድነው? ሁለት ነገር እንዲስከስ ቤዚካሊ ሁለተኛ ዴታ ታይፕ ከፓይተን ዴታ ታይፕ ሁለተኛው ሲኩዌንስ የሚለው ነው። እዛ ስር ስትሪንግ አንዱ ዴታ ታይፕ ስትሪንግ ስንል የሲኩዌንስ ኦፍ ካራክተር በሲንግል ኮት ኦር በትሪፕል ኮት ሊሆን ይችላል፣ በደብል ኮት ልናስቀምጣቸው የምንችላቸው ነው ስትሪንግ የምንለው። ቁጥርንም ባይዞ ደብል ኮት ውስጥ ካስቀመጣችሁት እንደ ስትሪንግ ነው። ስለዚህ ይሄንን ጀስት ዲክሌር ስናደርግ ወይ ሲንግል ደብል ኦር ትሪፕል ኮት መጠቀም እንችላለን። ሌላው ኦፕሬሽን ስትሪንግን ቤዝድ ኦን ኦፕሬተርስ ወይም ደግሞ ቤዝድ ኦን ቢውልቲን በሆኑ ፋንክሽን ኦፕሬት ማድረግ እንችላለን። ለዛም ነው ቅድም መጀመሪያ ስንገባ ስትሪንግ ኦፕሬት ማድረግ ስትሬት ፎርዋርድ ነው ፓይተን ላይ። ለምን ኦፕሬተሮች አሉ፣ ለምን ሜትዶች አሉ፣ ወይም ደግሞ ፋንክሽኖች አሉ። እነዚህን ተጠቅመን ኦፕሬት ማድረግ ስለምንችል ሰው በአጠቃላይ ስትሪንግ ዴታ ታይፕ የሚለው ይህንን የመሰለ ይዘት አለው። አጌን በቀጣዩ ቪዲዮ ደግሞ ዲስከስ የምናደርገው ምንድነው የቀጣዩን ዴታ ታይፕ ማለት ነው። አይ ሆፕ እየሰራችሁ ኤክሰርሳይዝ እንደምታደርጉ እርግጠኛ ነኝ። ፕራክቲስ ጀስት አድርጉት። አጌን ይህን ቪዲዮ ለጓደኞቻችሁ ለተለያየ ሰው ሼር በማድረግ ቻናላችንም ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛለን። አጌን ፋይናሊ ይታየው ሰለሞን እባላለሁ። ዴታ ሳይንስ ሪሌትድ የሆኑ ስልጠናዎችን እሰጣለሁ። ስለዚህ እዚህ ስልጠና ላይም መጋበዝ ትችላላችሁ። ዴታ አናሊቲክስ ዊዝ ፓይተን እና አጌን ማሽን ለርኒንግ እና ዲፕ ለርኒንግ የሚሉ ስልጠናዎችን እሰጣለሁ። እዚህ ዩቲዩብ ላይም ሊንኩን አስቀምጥላችኋለሁ። በዛ ገብታችሁ መመዝገብ ትችላላችሁ። ካልሆነ ሊንክዲን ላይ ይታየው ሰለሞን በሚል ኔም አለው። አብራችሁን ስለነበራችሁ እጅግ በጣም ለማመሰግነው። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሆኖ ባይ